አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን፣ እኔ ሰላም ነኝ። ሶስት ቀን ሆኖኛል ወደ እናንተ ከመጣሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ኢንሻላህ ብዙዎቻችሁ ስትደውሉ ያላነሳሁላችሁ ሰሞኑን መሽቁል ሆኜ ነው፣ አፉ በሉኝ። ኢትዮጵያ ታውቃላችሁ እንግዲህ መሽቆል የሚያደርግ ብዙ ነገር አለ እና ቢዚ ትሆናላችሁ፣ ከቤተሰብ ጋር ቢዚ ትሆናላችሁ፣ ከልጆች ጋር ወዘተ። ግን ደስ ይላል፣ ምንም ቢዚ ብትሆኑም ደስ የሚል ነገር ነው እና ኢባዳም አላህ ያደርግልን፣ እናንተንም ደግሞ አላህ ለሀገራችሁ ያውቃችሁ፣ የምትፈልጉትን ሀጃችሁን አላህ አሟልቶላችሁ ወደ ሀገራችሁ የምትገቡ አላህ ያደርጋችሁ። ሀገራችሁም ገብታችሁ ደግሞ የምትደሰቱ የምትጸጸቱ ሳይሆን የምትደሰቱ እና ተደስታችሁ ከመላ ቤተሰቦቻችሁ ጋር የምትኖሩ አላህ ያደርጋችሁ ነው የምለው። ሌላው ወደ ወሎ ሰሜን ወደ ሰሜኑ ሊሄድ ነው ነገ ጠዋት ኢንሻላህ። ዱአ አድርጉልኝ። በነገራችን ላይ የመጀመሪያ ጊዜ ነው ወደ ወሎ ሲሄድ ማለት ነው፣ ሂጅ አላቅም። ደስም ብሎኛል፣ መንገዱም ደግሞ አስፈርቶኛል ማለት ነው። ያው በእርግጥ ሰላም ነው፣ አሁን ላይ በወሬ ደረጃ ሰላም እንደሆነ ነው የምንሰማው። ሆኖም ግን አላህ በሰላም ወስዶ ይመልሰን እና ወሎዬዎች እንግዲህ ተቀበሉን ተቀበሉን። እንግዲህ ወሎ በእንግዳ አቀባበል አይታማም ይባላል። እንግዲህ በተጨባጭ ደግሞ እጄ ላይ ነው የመጀመሪያ ጊዜ እንሻአላ። እውነት ነው ሲወራ ያው ድሮም ጀምሬ እሰማለሁ፣ አሁን ደግሞ በተጨባጭ እጄ ላይም ነው። እንግዳ አቀባበላቸውንም አይቼ እመጣለሁ ኢንሻአላህ። እኔ ኩሌ ሀይልን ደስ ብሎኛል፣ ወደዛ የሚሄድበት ምክንያትም ደስ የሚያሰኝ ነገር ስለሆነ ደስ ብሎኛል። ኢንሻአላህ ደስ እንዳለኝ ሂጅ እንዲመለስ ደግሞ እናንተ በዱዓችሁ ከጎኔ እንድትሆኑ እላለሁኝ። እናንተንም ደግሞ ለሀገራችሁ አብቅቷችሁ አገራችሁ ላይ መጣችሁ የምትመኙትን የምትፈልጉትን። በነገራችን ላይ ሀገር ስገባ ወደ ወሎ ሄዳለሁ። መጀመሪያ ጉዞዬ የሚሆነው ወደ ወሎ ነው ብዬ ለብዙ ሰው ነግሬያለሁ። ምክንያቱም አንደኛ ያው መሄድ የሚፈልገው ሀገር ነው። እንግዲህ ኢንሻላህ አላህ አሳክቶልኝ ደግሞ ኢንሻላህ ነገ ለመጓዝ ተዘጋጅቻለሁኝ። ደስ የሚል ጉዞ እንዲሆንልን ዱአ አድርጎልን ኢንሻላህ ቢኢዝኒላህ። ሌላው ወሎ ያው እንዳጠቃላይ ስሙ ወሎ ቢሆንም ደሴም፣ ጃማም፣ ኬሚሴም ብዙ ቦታ የሚሄድ ይመስለኛል። ወሎ እጅ አንድ ቦታ ብቻ ሳይሆን ሁሉም ቦታ የሚዘይር ይመስለኛል። እና እንግዲህ ወሎን አያለሁ። አለኩል ሀለን በዱዓችሁ አትርሱኝ። እናንተንም ደግሞ አላህ ለሀገራችሁ ያብቃችሁ። ብዙ ጥያቄዎች አስቀምጣችሁልኛል በሱፍራ ዙሪያ በተለያዩ ስራዎች ዙሪያ ያናገራችሁ እህቶች አላችሁ። የረመዳን ሰርፕራይዝ ቤተሰቦቻችን ማድረግ እንፈልጋለን ታደርሺልናለሽ ያላችሁ አላችሁ። እሱን ግን እንሻላ ከጉዞ መልስ ቢኢዝኒላህ በሰፊው እናወራበት እና እንሻላ ችግር የለውም አደርስላችኋለሁኝ። እናንተ ቤተሰቦቻችሁን ለማስደሰት ስትጥሩ ገንዘባችሁን ስታወጡ እኔም ደግሞ የምችለውን ከእናንተ ሼር አድርጌ የቤተሰቦቻችሁን ደስታ ማየት መስማት ለእኔ ትልቅ ደስታ ይፈጥርልኛል ኢንሻላህ።
ቢኢዝኒላህ ከጉዞ መልስ እንሻላ በደንብ እንነጋገርበት እና ረመዳንም ተቃርበዋል። ሆኖም ግን እንሻላ ችግር የለውም። ብዙ እህቶች ደግሞ ወደ ጅማ አካባቢ ማናግራችሁኛል። የሳንዳቦ ልጆች፣ የሰርቦ ልጆች፣ የአጋሮ ልጆች አናግራችሁኛል። የእናንተንም ረስቼ ሳይሆን እንሻላ ጠቅላላ አድርጌ የምሄደው ቀን መቼ እንደምሄድ ምንድነው ማድረስ የምትፈልጉ እንዲያደርስላቸው የምትፈልጉት ይህን ይህን ተነጋግረን አንድ ወጥ የሆነ ጉዞ ለማድረግ ያክል ነው። እንሻላ ዝም ያልኳችሁ ማለት ነው። ቢዝኒላ ከጉዞ መልስ እንሻላ እናግራችኋለውኝ። አላህ ስብሃነ ወተዓላ እኔንም በሰላም ወስዶ ይመልሰኝ፣ የሄድኩበትም ተሳክቶልኝ ተደስቼ የምመጣ ላይ አድርገኝ። ዱአ አድርጉልኝ በጉዞ ወይም ተደስቼ መጣማ ላይ አድርገኝ። ኢንሻአላ የእናንተንም አማና ደግሞ ተቀብዬ በአማናችሁን በጥሩ እናንተ በምትፈልጉት መልኩ ለቤተሰቦቻችሁ የማደርስ መላ ያድርገን እና ኢንሻአላ ዱአ አድርጉ። ከዛ መልስ ኢንሻአላ እቀበላችኋለሁኝ። የምችለውን ሁሉ እችላለሁ ብዬ እቀበላችኋለሁ፣ አደርስላችኋለሁ። ስጋት አይግባችሁ። ኢንሻአላ ጠብቁኝ እስከዛ ማለት ነው። ሌላው ተምሮ የጠየቃችሁኝ